እግሬ ስለሚቀየር አመሰግናለሁ። እኔ በህይወት እያለሁ በኢየሱስ ስም ልሴ ነገር ያማረ ይሆናል። ምርኮ ይመለሳል። ታሪክ ይቀየራል። ከዚህ ቀን ጀምሮ በአዲስ ማንነት እሱ ሁላችሁ ወደዛ ወደ ሰማይ ልሴ ወደ ሰማይ ወደ ሰማይ ሌሎቹ አዎ እዚህ ያለ ወደ ከተማ ዞር ወደዛ ሁላችሁ አብራ ወደዛ ስ አብሮ ወደዛ ሁላችሁ ወደዛ አብሮ ወደ ከተማ አሁን ወደዛ አብሮ ስ ወደዛ አብሮ ስ እኔ ነኝ ማቀው ትርጉም አለው። ዘርጋ ወደዛ ዘርጉ። እኔ ማቀው ነገር አለ። ዘርጉ ወደዛ። አሁን ወደ እኔ ወደ እኔ እስኪ ወደ እኔ አሁን ወደ እኔ አሁን ሁላችሁ ወደዚህ አልኳ ነስ ወደዚህ አልኳ ሃሌሉያ ክብር ለእግዚአብሔር ይሁን። እስኪ ጩኸት እልልታ ከዚህ በላይ ነው። ዛሬ ማለት ይሆንልናል፣ መውጣት ይሆንልናል። ሃሌሉያ ኢየሱስ ጌታ ነው። ሁላችንም በመንፈስ ሆነን እንዘምራለን። ኢየሱስ ጌታ ነው። Oh.
I'm not afraid to die.
What up?
Hello!
Good
ከዛ ደሞ እነሱ ምን አሉ ለካህመር ላይ የሐመር ባላባት ከሞተ ረሰው አይቀበርም ቤት ውስጥ ይቀመጣል ያን ግዘነ ልጅ ነኝ ከዛ እነሱ እንደዚህ አሉ አንተ ያባቲር ምግብ ስጣ ጧት ማታ በቁርስ ምሳ እራት ሁሉን ስጣ ለረሰው ማለት ነው ከዛ ለረሰው 6 ወር ምግብ ሰጠው ወተት ምግብ ይሸጋባል አባቴ እንካ ብዬ አራት ጊዜ ጨምራለሁ ለሱ እሱ ግን አይበላም ወተትንም አራት ጊዜ ምግቡንም አራት ጊዜ ጨምራለሁ ከዛ ቁጭ ብዬ ይዘበላለሁ ምግቡን ሽታው ከባድ ነው ሰው ሽታ በጣም ከባድ ነው ከዛ እስከ 6 ወር ምግብ ሰጣው አገጣሚ አንድ ቀን አውሬ ከት እንደመጣ ይተወቀም አንድ አውሬ መጣ ሁለት ሰዓት ሸርፍ አውሬ መጥቶ ውሾቹ መብላት ጀመረ ከዛ እኔ ብንቅ ብዬ እሄ አውሬ የአባቴን ሬሳ ይበላል ብዬ ሮጬ አባቴ ጋር ገባው ሬሳው ጋር ማለት ነው ሬሳው ጋር ገብቼ እዛው ሬሳውን ጠብቃለሁ ማለት ነው ጠዋት እኔ ስነሳ ሙሉ ውሾች የሉ ተበልቷል ከዛ እኔ ጥሩምባ ወስጄ ለዝሩ ያው እሱ አባቴ ባላባት ነው የሐመር ባላባት ከዛም ስለዚህ እሄ አውሬ አባቴን ይበላል ቶሎ ነው አልኩኝ መጡ ከዛ እነሱ ደሞ ከብት አርዶ ከብቱ ቆዳ ላይ ያባትን አጥንትን ሰብስቦ ሄዶ ቀበሩ ከዛ ያ ሽታ ለካይና ውስጥ ገፍቶ ለነበሽታው ቱርሚ ያርኩ ጅንካ መጣው ወላይታ ያርኩ ምንም ፈውስ የለም ከዛ ኢየሱስ ክርስቶስን አመንኩ ጌታ ፈወሰኝ ከዛ እሄ ዝማሬ ባይሮ ወንደሰና መሽ ሰምተን አንጫጭ የምለውን ዝማሬ አሰብ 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 አሃ ሰይጣን እነን ያነ ለካ በበሽታ 3 አመት አንጫንጭ አርጓል እኔ አሁን ሰማይና ምድሩን የፈጠረው ኢየሱስ ነው ያለው አዳሳካያ አሃ አሃ አንተ ሰይጣን ያነ እነን አንጫንጭ አርጓል እኔ አሁን ወናውን አሁን ሰይጣንን ወጥኛው
Bye.
ሰምተን Hallelujah!
Se me salva a la diabla y le gata a la